አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶች እንደምን አላችሁ ኢንሻአላ ዛሬ የቁርስ ቀለል ያለ የገንፎ አሰራር ገንፎ እንደምወድ ታቃላችሁና የገንፎ አሰራር እናሳያችኋለን ቀጥታ ወደ ገንፎ እንሄዳለን እና መጀመሪያ ውሃን እንጠዳና ትንሽ የዘይት ጠብ እናረግበታለን ገንፎ ያኔ ድስጡ እንዳይዘው ምናምን ማለት ነው ከዛ በኋላ ደግሞ ጫው ትንሽ እንድጣፍጥልን ጫውን ጨምራለን ያኔ እንደ ፍላጎታችሁ ጫውን ማለት ነው ከዛ ትንሽ ማሰላል ውሃውን ይፈላል ትንሽ ውሃውን እናፈለዋለን ከደናል አሁን ያው ውሃውን ፈልቷል ዱቄትን ጨምራለን ያው ዱቄቱ በጣም አሪፍ ዱቄት ነው ማለት ነው ነጭ ዱቄት አይደለም ገብስ እና አሁን ደግሞ ያው ቀዝቃዛም ስለሆነ ብርድም ስለሆነ እና ሰነፋት ሆኖ ማለት ነው እና በደንብ ሽት አርጌው እንመለሳለን ቀጥናል ሀዋይ ያው እንዲታሽቷል አሁን ዱቄቱ ይሄን መሰለ ትንሽ ውሃ ጠብ አድርገን ደግሞ ትንሽ ይበስላል ማለት ነው ኦኬ ከደናል ሀዋይ አሁን ሶሱን እንሰራዋለን አንድ ሻይ ማንኪያ በርበሬ አርገና ከዛ ያው ቅቤ ያለው ኢትዮጵያ ብንሆን በቅቤ ነበር እናረጋ ትንሽ የጫው ጫው ይወዳሉ ከዛ ደግሞ ትንሽ ይደሙ ዘይት እናረግና ያው ቅቤ ቢኖረን አሪፍ ነበር ግን ዘይት ነው ቅቤ ካላችሁ በቅቤ የወይራ ዘይትም ካላችሁ የወይራ ዘይት ማለት ነው አርጉበት እንደዚህ አርገናው እንግዲህ ገንፎ ላይ ደግሞ እንዴት እንደሚሆን ማለት ኢንሻአላ ሀዋይ ቢሃው አሁን አወጣ ነው ዱብዱብ እንደ ጎርጎድ እናረጋለን እንትን ሶሱን እንደማስቀምጥበት ማለት ነው እና ምርጥ ገንፎ ነው ማለት ነው እኔ ገንፎ በጣም ነው የምወደው ሀዋይ ያው እንደምታዩት እንደዛ አርገናል ይሄው ሰርተን ሶሱን ምናምን ደሞ ስንበላ እናሳያችኋለን ማለት ነው ሀዋይ ይሄው እንግዲህ ደርሷል ልንበላ ነው እንሻህ ያለ እና ነው እንብላ አላችኋለሁ ይሄን ይመስላል እና ገንፎ ከተመቻችሁ ብሉ ጧት ጧት አሪፍ ነው በተለይ አሁን ክረምት ስለሆነ በጣም ብርድ ስለሆነ ማለት ነው እና ደግሞ ለባለ ተዳሮች ራሱ በጣም ነው የሚመከረው ሀዋይቢ በላ በላ አርጉ እሺ እና ፎዚ እኔ መስለ ነበር ምን ትያቻለሽ ፎዚ እና በጣም እናመሰግናችኋለን እናንተም እንግዲህ እንደዚህ እየሰራችሁ ሞክሩት እሺ እንወዳችኋለን ከኛ ጋር መጣችሁ ብትበሉ በጣም ደስ ይለን ነበር ግን ችግሩ አትበሉም ይውሻይ ግን በነገራችን ላይ ማለት ነው ገንፎ ሲበላኮ ሻይም ውሃም አይጠጣም ይባላል ግን ያው ታቃላችሁኛ ሻይ ካልጠጣን ራሳችንን ያመናል እና ለዛ ነው ብላችኋለሁ ኑ ብሉ ከኛ ጋር ጠጡ ብላችኋለሁ ሀዋይቢ ቻው ይሄን ይመስላል ገንፎዋችን ያሚ በጣም የምጣፍጥ ወላሂ አሰላሙ አለይኩም ወራህመቱላሂ ወበረካቱ ፊ አማኒ